በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተከበሩ አባታችን ቅዱስ መላከ ወይ አባ ገብረ ስላሴ ተባይ እዚህ ካቴድራል ዋና አስተዳዳሪና የመንጋው የወላይ ጠባቂ፣ የተከበራችሁ ሊቃውንተ ቤተክርስቲያን አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እንዲሁም የተከበራችሁ አባቶቼ፣ እናቶቼ፣ እህቶች፣ ወንድሞቼ፣ ሕፃናትም ጭምር ምእመናንና ምእመናት በእግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ከረማችሁ? ልዑል ባሕርይ እግዚአብሔር አምላክ ቸርነቱን አብዝቶልን እየጠበቀ መግቦቱ ሳይለየን ከዚህ ዕለት አድርሶ በዚህ ሰዓት በዚህ በተቀደሰው የምሕረት አደባባይ አሰባስቦ ቅዱስ ቃሉን እንድንሰማ ፈቅዶልናል። ቅዱስ ቃሉን እንድንሰማ የፈቀደን አምላካችን ስሙ ከጥንት እስከ አጽናፈ ዓለም የተመሰገነ ይሁን። ዛሬ እንደማማረው በቅዳሴው መካከል የተነበበው ዮሐንስ ወንጌል ምዕራፍ 44 እስከመጨረሻ ያለው ኃይለ ቃል ይሆናል። ከዚህ አረፍተ ነገር አንዷ እናነሳና በዚች አረፍተ ነገር እንማማራለን ማለት ነው። እናንተ ሙሉ ከቤታችሁ እንድታነቡ ጋብዛችኋለሁ። ርዕሱ የሚሆነው መጥተህ እይ። ስለ ቃሉ እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ጌታችን ኢየሱስ ክርስቶስ በሚያስተምርበት ዘመን በመዋዕለ ስብከቱ እሱን የተከተሉት እየተጠሩ የተከተሉት አሉ፣ ዝም ብሎም የተከተሉት አሉ። እና ጌታ ኢየሱስ ክርስቶስ ወደ ገሊላ ሲሄድ ፊልጶስን አገኘውና ፊልጶስ የሚባለውን ሐዋርያ ተከተለኝ አለው። ለጊዜው በእግር ተከተለኝ፣ ኋላ ግን ልክ እንደ እኔ በግብር ምሰለኝ ሲለው ነው። ፊልጶስ ኢየሱስ ክርስቶስ የተናገረው ቃል ሳያንገራገር ቀጥ ብሎ የተከተለው። ፊልጶስ እንደተከተለው ደግሞ እንዲሁ ናትናኤል የሚባለውን ሰው አገኘው። ናትናኤል ሲያገኘው ናትናኤል ነቢያት ለሙሴ ሕጉን የጻፉለት ለሙሴ ሕገ መንግስቱን የተቀበሉት ነቢያት እንዲወርድ እንዲወለድ የተናገሩት የናዝሬቱን ኢየሱስ ወይም ደግሞ የዮሴፍ ልጅ ኢየሱስ የናዝሬት ኢየሱስ አገኘ ነው፣ አየ ነው፣ አነጋገር ነው አለ። ናትናኤል እንዴት ነው የናዝሬቱ ኢየሱስ ነቢያት የተናገሩለት እነ ሙሴ የጻፉለት ማን ነው? እሱ የት ነው ያደገው? ቦታው የት ነው? ናዝሬት እኮ ደህና ሰው አይወጣበትም። ናዝሬት እኮ ከተማ የወንበዴ ከተማ ነው፣ የሌባ ከተማ ነው፣ የአሸባሪ ከተማ ነው። ክፉዎች አሉበት፣ እጅግ በክፋቱ የሚታወቅ ከተማ እኮ ነው። እንዴት ከናዝሬት ሰው ይወጣል? ከናዝሬት አንተ የምትለው ሰው ንሙሴ የጻፉለት ሕገ መንግስቱን ቃል ኪዳኑን ታቦት የተቀበሉለት ቀድመው የተናገሩለት ነቢያት ይወርዳል ይወለዳል ያሉት መሲሁን ክርስቶስ እንዴት ከናዝሬት ይወጣል? ናዝሬት እኮ የደህና ሰው መገኛ አይደለም፣ ክፉ ከተማ እኮ ነው። እንዴት ይሆናል ነው አዎ ናዝሬት በክፋቷ የምትታወቅ በወንበዴ የምትታወቅ ጥሩ ያልሆነች ከተማ ነው። የዚችን ከተማ ታሪክ ሊቀይራት ጌታ ኢየሱስ ክርስቶስ ፈልጓል። ከምድረ ግብፅ ስደት መልስ ጌታ የሄደው ወደ ናዝሬት ነው፣ ያደገው ናዝሬት ነው። ከክፉ ሰው ውጭ ደህና ሰው አይገኝባትም የተባለችውን ከተማ መልካም ሰው እንዲገኝባት የከተማዋን ታሪክ ሊቀይራት ጌታ ኢየሱስ ክርስቶስ በናዝሬት አድጓል። በናዝሬት አድጎ የናዝሬት ኢየሱስ ተብሏል። አዎ ክፋት እኮ ይቀየራል። ክፉ ዘመን ይቀየራል። ክፉ ከተማ፣ ክፉ ትውልድ እኮ ይቀየራል። ከተማውን እኮ ክፉ የተባለው ከተማ መልካም ከተማ ማድረግ ይቻላል። ሰማይና ምድርን የሚያገናኘው ጌታ ይህ የሰውን ህይወት ሊቀይር የመጣው ጌታ የሰውን ህይወት ብቻ ሳይሆን የናዝሬትን ህይወቷን ሊቀይርላት ስሟን ሊቀይርላት ናዝሬት ገብቷል።
አገርን በመንካብ ነገር ማስተራት ይቻላል በክፉ ነገር ማስተራት ይቻላል እኛ ጋር እንደተጠቀው አገር የሚመስለውኛ እኛ መልካም ስለሆነ አገሪቱ መልካም ትሆናለች አባቶቻችን ዘመኑን ክፉ ዘመን ወደ መልካም ቀይሮታል ክፉን አገር ወደ መልካም አገር ቀይሮታል መልካም የነንተን አገር የነንት የናቶ ገሊ አገር አሰኝቶታል ዛሬ እኛ በእኛ ዘመን የከተማውን ታሪክ መቀየር ሲያቀተኝ የከተማውን መቀየር ከኛ ጋር የሚተበቀው ታሪክ መቀየር ነው አዲስ አበባ ብሎ አባቶቻችን መልካም ስም ሰጥተዋታል ደስ የሚል ስም ሰጥተዋታል አዲስ አበባ እንደሆነች አዲስ ሀገር አዲስ ትውልድ ያላት መሆኗን እኛ ልንቀይራት ይገባል መልካም ህዝብ ካለ ከተማው መልካም ነው መልካም ከተማ ከሆነ የእግዚአብሔር ሀገር ነው የሚሆነው ማለት ነው የናዝሬት ስም የቀየረ ጌታ ቀይሯታል ስሟን ቀይሯታል በቃ ናዝሬት ኢየሱስ ተብሎ ኢየሱስ ናዝራዊ ንጉሥ እሱ ናዝራዊ ነው እሷ ደግሞ ናዝሬት የተባለችውን ሀገር የክፉ መናኸሪያ የነበረችውን የመልካም ሰው መገኛ የህይወት እንጀራ የሆነ ክርስቶስ የተገኘባት ያደገባት የህይወት መጠጥ የሆነ ክርስቶስ ያደገባት ክርስቶስ ዓለምን ያዳነበት የተገኘባት ከሁለት ዓመት ጀምሮ ያደገባት ከስደት መልስ ያደገባት ሀገር የኢየሱስ ክርስቶስ የናዝሬቱ ኢየሱስ ተብሎ እንዲጠራ ናዝሬት እስካለ ፍጻሜ ስሟን ታሪኳ ቀይሮ ናዝሬት ሲባል በሁላችን አይምሮ ያለችው ያቺ ኢየሱስ ክርስቶስ ማደጊያ ኢየሱስ ክርስቶስ ታሪኳን የቀየረላት ሀገር ናዝሬትን ስንሰማ ኢየሱስ ክርስቶስ ነው የምናስበው ግን ትንሽ ናት ከተማ በጣም ትንሽ ናት ቅዱስ ያሬድ ስለ ናዝሬት የተናገረው ነገር አለ ናዝሬት እንገሊላ ትንሥ አጸደ ወጸጋ ትፍሪ አርፈርፋደ ናዝሬት ከተማዋ በጣም ትንሽ ናት ገሊላ ውራጫ ነው ገሊላ ትልቅ ከተማ ነው ከገሊላ ይልቅ ናዝሬት በጸጋ በኢየሱስ ክርስቶስ ትልቁናለች አለ ቅዱስ ያሬድ ኢየሱስ ክርስቶስ ታሪክ ቀያሪ ክርስቶስ ስላደገባት ታሪክ ቀያሪው አምላካችን ስለነበረባት ይቺ ናዝሬት ከገሊላ ካውራጫው ይልቅ አሁን ትልቁ ናለች አሁን ሰማያዊ የሆነ ስጦታ ጸጋ ኢየሱስ ክርስቶስ ተገኝቶባታል አሁን ናዝሬት ወንበሬ ከተማ አይደለች አሁን ናዝሬት የሌላ ከተማ አይደለች አሁን ናዝሬት የኢየሱስ ክርስቶስ ሀገር ናት ታሪክ ቀያሪው የኔና የናንተን ታሪክ የቀየረ ያርክፉ ዘመን አስወግዶ መልካም ዘመን ያመጣ የጨለማውን ዘመን አስወግዶ የምሕረት ዘመን ያመጣ የክርስቶስ ሀገር ሆናለች ናዝሬት ስለዚህ ቅዱስ ያሬድ ናዝሬት ከገሊላ ትበልጣለች አለ ትልቅ ናት አለ ናዝሬት ይችን ከተማ የቀየረ አምላክ ይሄ ከናዝሬት እንዴት ሰው ሊገኝ ይችላል ደህና ሰው አይገኝም እምትለኝ ነገር አይገባኝም ናዝሬት የሌባ ሀገር ነው ያለ ፊልጶስ መከራከሩን ትቶ በቃ ሌላ አማራጭ ካላመንክ መተማየት ማየት ይሻላል ርዕሰ ታመጽ አሜኑ ማየት ማመንን ታበላለች ማየት ነው አለ መጀመሪያ ማየት ነው አሁን ፊልጶስ እንደነገረው ናትናኤል መጥቶ ማየት ስላለበት ናትናኤል ወደ ኢየሱስ ክርስቶስ ሲመጣ ጌታ ኢየሱስ ክርስቶስ ከናዝሬት ደህና ሰው አይገኝም የተባለው እንዴት ሊሆን አይቷል ኢየሱስ ክርስቶስ ናትናኤል ሲያየው ንጹሕ እስራኤላዊ ተንኮል የሌለበት ደግ ቅን ብሎ ገና ሳይነጋገሩ እንዴት አደርግ ሳይባባሉ ስለ ናትናኤል ደግነት ኢየሱስ ክርስቶስ ተናገረ አዎ ያውቀናል ኢየሱስ ክርስቶስ ውስጣችን ምርጣሩ ያውቀዋል ያንን ማናውቀው እንጂ ኢየሱስ ክርስቶስ ያውቀናል እንኳን ዛሬ ከእናታችን ማኅፀን ጀምሮ ያውቀናል ኢየሱስ ክርስቶስ ሕይወታችን አንዷን ጸጉራችን ያውቃታል ንጹሕ ሰው አለ ደግ የእግዚአብሔር ሰው ተንኮል የሌለበት ንጹሕ እስራኤላዊ ንጹሕ ሰው ገና ሲያየው ነው ያየው እግዚአብሔር ልብ ያያል ሰው ፊት አይቶ ይፈርዳል እግዚአብሔር ልብ ነው የሚያየው ሁላችን ልባችን ያውቃል ውስጣችን ያቀናል ጌታ ኢየሱስ ክርስቶስ ትሄድ ታገኛለህ እንዴት ደግ መሆኔን ተረዳ እንዴት ስለ ደግነት ልትናገር ቻልካ አንተ ፊልጶስ ሳይጠራ ገና በበለስ ስር ሳለህ አውቃለሁ አለው በመስር እንዴት ነበር? በመስር ምን እያደረገ ነበር? ናትናኤል ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ከተወለደ በኋላ በሄሮድስ ዘመን ሕፃናት እየተገደሉ በነበረበት ዘመን እናቱ ፊልጶስ ናትናኤልን
የምትጠበቅበት የምትጠበቅበት አጣ። ህፃናት እየታረዱ ነው። ህፃናት እየሞቱ ነው። ይህም ልጅ ህፃን ነው፣ ሊሞት ነው። ልጇን አብልታ አጠጥታ አመቻችታ በቀፎ ውስጥ አስቀምጣ ከበለስ ስር ደብቀው ነው። ናትናኤል ከበለስ ስር ሳለህ አውቅሃለሁ፣ ገና ህፃን ሳለህ እናትህ ደብቀህ አውቅሃለሁ አለ። አዎ ትናንትና ያውቀናል። ክፉ መከራ ላይ ሳለን ያውቀናል። መልካም ላይ ሳለን ጌታ ያውቀናል። እኛ ከጌታ የተሰወርን አይደለንም፣ ያውቀናል። አውቃለሁ ጋፈለ በለስ ስም። ከዚያ በኋላ እሱ እንደዛ ሲለው እውነት መሲህ እንደሆነ ክርስቶስ እንደሆነ ተናገረ። በለስ ስር አየሁ ስላልኩ ነው እንዴ ያመንከው? ከበለስ ስር አውቃለሁ ስላልኩ ነው እንዴ ያመንከው? ጌታ ኢየሱስ ክርስቶስ የተናገረው ቋንቋ ኢየሱስ ክርስቶስ ልክ ናትናኤል ፊልጶስን እንደጠራው ሁላችን ጠርቶናል። ኢየሱስ ክርስቶስ ብዙ ሐዋርያት ሊቃውንትን ጠርተዋል። ብዙ አባቶቻችን ካህናት እናንተን ጠርተዋቸዋል። ኑና ኢየሱስ ክርስቶስ እዩት። ኑና ነቢያት የጻፉለትን እነ ኢሳይያስ ይወርዳል ይወለዳል ወረደ ተወለደ ያሉትን ኢየሱስ ክርስቶስ ነውና እዩት ይላሉ ሊቃውንቱ። ሊቃውንቱ አባቶቻችን ሐዋርያት ስልጣናቸውን ሰጥተው ጠርተው ካህናትን እንደነሱ አድርገው ክህነቱ ሰጥተዋቸዋል። ጌታ ሐዋርያትን ጠርተዋል። ሐዋርያት ሊቃውንት ሌሎችን አባቶች ሌሎች ይህ ስልጣን በጥሬ የመጣ ስልጣን ነው። ዝም ብሎ የተገኘ ስልጣን አይደለም። ተጠርተ እናንተም ተጠርታችሁ ነው ክርስቲያን ሆናችሁ ምን ይሁን ክርስቶስን የሞተ የሚያስነሳው ክርስቶስም ብዙ ትሏቸዋል ሊቃውንት። ለምሳሌ የሚያነሳው ድውይ የሚፈውሰው አጋንንት የሚያወጣው የሰው ሕይወት የጠመመውን የሚያስተካክለው ክርስቶስ ነውና እዩት። ቀረብ ስንል እኮ ነው እኔ ጋር ኖሩ መድወ ጌታ እና ፊልጶስ ተከተለኝ እኔ ጋር ኖር ኑ እኔ ጋር ኑሩ እኔም ከእናንተ ጋር ልኑር ችግራችሁን ልፍታላችሁ፣ የጠመመውን ላቃናላችሁ፣ የጎደለውን ልሙላላችሁ፣ ወደ ጋር ኑሩ። ይህ እኮ ነው ስጋዬን ብሉ ደሜን ጠጡ ለዘላለም ሕይወት አላችሁ ማለት ጥሪ እኮ ነው። ኑ ስጋውን ብሉ ደሙን ጠጡ እኮ ማለት ጥሪ ኑ ማለት እግዚአብሔር ጋር ነው፣ ጌታ ጋር ኑ። ተጠርተው ጌታን ያላወቁት ለጌታ ብዙ ስም ሰጥተዋል። ግማሹ ነቢይ ነው ይላል፣ ግማሹ ሰው ነው እንደማንኛውም ርኩስ ሰው ነው ይላል፣ ግማሹ መለኮት አብሮት ነበረ፣ ግን መለኮት ስጋ ሸልቦት ምጦ ወጦ ውጦታል መጦታል መለኮት የተለየው ነው ይላል። ዓለም ጥሪውን አክብሮ ባለመምጣቱ ስለ ኢየሱስ ክርስቶስ ባለማየቱ የተለያየ ስም ሰጥቶታል ለክርስቶስ። ጌታን ኑና ጌታን ቸርነቱን ቅመሱት ይጣፍጣል ነው ያለው ነቢየ እግዚአብሔር ጋር እግዚአብሔር ቸር እንደሆነ ቅመሱት፣ አጣጥሙት፣ ይጣፍጣል ነው ያለ። ይጣፍጣል፣ ቅመሱት። ቸር ነው፣ የዋህ ነው፣ ደግ ነው። ውደዱት፣ ይወዳችኋል። ተከተሉት፣ ይከተላችኋል። ናትናኤል ሲጨቃጨቀው ናመተኝና ተረዳ። ያኔ ስታውቀው ትቀጥላለህ። እኔ አሁን ብዙ ነገር ብልህ አልገባህም። ስላልገባህ ናመተኝ። ስላልገባህ መጥቶ ማየት ያስፈልጋል። ክርስቶስን መጥቶ ማየት ነው። ቸርነቱን መጥቶ መቅበስ ነው። እግዚአብሔር ጋር ክርስቶስ ጋር አሁን መኖር ነው። አብረን ስንኖር ኢየሱስ ክርስቶስን ስናየው ኢየሱስ ክርስቶስ ስንራመድ ሁሉ ነገር ሰላም ይሆናል። ኢየሱስ ክርስቶስ እኮ ሁሉ ነገር ለእኛ ነው የሆነው፣ ለእሱ አይደለም እኮ የሆነው። የሞተ እኮ ለእኛ ነው። ሕይወቱን የሰጠን ለእኛ ነው። ሰላሙን የሰጠን ለእኛ ነው። ሁሉን ነገር እያዘጋጃል ለእኛ ነው። እሱ ምን ተጠቀመበት? በዚህ ኢየሱስ ክርስቶስ ምን ተጠቀመ? ሞተ። በሞቱ ምን ተጠቀመ? ጠሉት ሰዎቹ፣ እሱ ወደዳቸው። ጠላ ነው፣ ወደደን። እየጠላ ነው የወደደን። መውደድ እኮ ማፍቀር እኮ ከባድ እኮ ነው። ዋጋ ያስከፍላል። መውደድ እኮ ትልቅ ዋጋ፣ የህይወት ዋጋ ያስከፍላል እኮ። እሱ አፈቀረንና እኛ ጠላ ነው፣ እየጠላ ነው። ግን እሱ ወደደንና ሞተ። ፍቅሩን በሞት ገለጸልን። ምንዩት እንደ ሞተ እንደምጠረዱት ነውራችን እንደተሸከመልን፣ እንደተገረፈልን፣ እንደደማልን፣ እንደቆሰል ኑይ ክርስቶስ
ዛሬ ካይናቱ ይሉ ቆረው ማለት ኑና ክርስቶስን እዩት ማለት ነው። ሰው ጸልዮ እግዚአብሔር ጋር ተገናኙ ማለት ኑ ክርስቶስን እዩት ማለት ነው። ዛሬ ይሄ ጥሪ አለ። የናትናኤል ጥሪ የናትናኤል ተራበት ጥሪ እናንተም እየተጠራችሁ ነው። ገና ሌሎችም እንጠራቸዋሉ። ሁልጊዜ ቤተክርስቲያን ሊቃውንቱን መድባ ካይናቱን መድባ 24 ሰዓት ልጩሁ ለእናንተ ነው። ጥሪ ነው ይሄ። ኑ የናዝሬቱን ኢየሱስ ክርስቶስን ነቢያት የተናገሩለትን ሙሴ የጻፈለትን ኑ እዩት ነው። ኑ እዩት ኑ አብራችሁት ኑሩ። የአገር ታሪክ ቀያሪ ክርስቶስ፣ የሰው ቀያሪ ክርስቶስ ዛሬ እኛ መተን ስናየው ነው ምናየው ምንሰማው። ዛሬ ዘመኑ ክፉ፣ እኛ ስንከፋ ዘመኑ ሲከፋ፣ ዘመኑ በዚህ ዘመን ለመኖር ያስፈራል። ከቤት ወጥቶ ማታ ለመመለስ ያስፈራል። ኢየሱስ ክርስቶስ ስናየውና እንደ ናትናኤል ተፈተነ ኢየሱስ ጋር ስንሆን ግን ሁሉ ነገር ቀላል ነው። ሁሉ ነገር ባዶ ነው። እኛ የምንፈራው ነገር ሁሉ የለም። ትናንትና የፈራነው በሽታ፣ ትናንትና ቤተክርስቲያናችን በሩ ተዘግቶ ስንጨነቅበት የነበረው በሽታ፣ ዓለም እጅግ ያወራለት በሽታ፣ በአየር ላይ ለብዙ ደቂቃ ይቆያል ተብሎ የተነገረለት በሽታ፣ በንክኪ ይዋረሳል የተባለው በሽታ ተራርቀንም አየነው፣ ተቀራርበንም አየነው። ኢየሱስ ክርስቶስ ናዝረን ስላለ እኛ ጋር ስላለ ስላየነው እንደተባለው አይደለም ያለ ነው። ምንም እንኳን የለም በሽታው እንዳትጎዱን ዘላል እንዳትሆኑን ተጠንቀቁ እንጂ ለጊዜው እንደታስበው እንደተወራለት አይደለም እያለን ኢየሱስ ክርስቶስ ከእኛ ጋር ስለሆነ የሚሆነው። ይህን ታሪክ የናዝሬትን ከተማ ታሪክ የቀየረ ክርስቶስ፣ የሁላችን ይህ ታሪክ የቀየረ ክርስቶስ ነገም ይህን ክፉ ታሪክ ቀይሮ መልካም ታሪክ እንድናስመዘግብ እግዚአብሔር አምላክ ውድ ፈቃድ ይሆንልን። ስሙ በጣም ከዓለም እስከ ዓለም ዳርቻ የተመሰገነ ይሆንልን። እንግዲህ ክርስቶስ እኛም እንደዚሁ ነን። ናትናኤል መጥቶ ተመሰገነ። ተጠርቶ ጥሩ ማቅረብ ሲመጣ ተንኮል የሌለበት ነው ያለው። ምንም እንኳን ከናዝሬት ናዝሬት ሳይወጣ ብሎ ቢቃወም ውስጡ ሲያዩ ተንኮል እንዳይኖርብን ያስፈል። ጌታ ሲጠራ ተንኮል ካገኘብን የናትናኤል ምስጋና እኛን ሊያገኝን ይችላል። እንጎዳል። ውስጣችን ለወንድም ለቤተሰብ መልካም ካልሆነ፣ ለሰው መልካም ካልሆነ፣ ሰዎች ዓለማውያን እንዲህ የሚያምዙን ከሆነ፣ በዓለማውያን ሀሳብ የምንዋል ከሆነ ተንኮል ያለውን ሰው ጌታ አይጠራም። ተንኮል ካለው ሰው ጋር አብሮ አይኖርም። ሰውን መውደድ ነው፣ ማንም ይሁን ምንም። ከዓለማውያን ሀሳብ መለየት ነው። ናና ወይም መተይ እግዚአብሔር አምላክን መተን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን ኢየሱስ ክርስቶስ አይተነው አይቶን የዋሆች እንዲለን አምላካችን እንድነው ልጆች እንዲለን ፈቃድ ሆነልን። ወስብሐት ለእግዚአብሔር።